ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የእናት ኮምፒውተር ቤተሰቦች ሁላችሁም ባላችሁበት ሰላምታችን ይረሳችሁ እያልን ዛሬ እንግዲህ አንድ አዲስ ስልክ ወደ እናንተ ለማስተዋወቅ መጥቻለሁ ማለት ነው። እጅግ በጣም ቆንጆ ስልክ ነው። አንቦክሲንግ ድረስ ነው ማሳያችሁ ማለት ነው። ስለዚህ እኔ እንትኑን አንቦክስ አድርጌዋለሁ ካሁን በፊት አልተመቸኝ ስለነበር እና እኔ ካርቶን አውጥቼ ጥየዋለሁ ማለት ነው። ስለዚህ ምንም የፈታሁት ነገር የለም ማለት ነው። ቴክኖ ስፓርክ 7 ይባላል። እጅግ በጣም ቆንጆ ስልክ ነው። ወደ እናንተ ላሳያችሁ ብዬ ነው ያመጣሁት ማለት ነው። ስለዚህ ስፓርክ 7 እንግዲህ በጣም ቆንጆ ስልክ ነው። በጣም አሪፍ ነው። ካሜራው 16 ሜጋፒክስል ነው። እንዲሁም ባትሪ ላይፉም 5000 አምፒር ነው ማለት ነው። ስለዚህ በጣም ቆንጆ ስልክ ነው። ስፓርክ 7 ይባላል ማለት ነው። ካሜራውን እንደምታዩት ነው። ቆንጆ ቆንጆ ፊቸሮችን የያዘ ስልክ ነው ማለት ነው። ስለዚህ እንዴት ፓክ እንዳደረግ ነው ካርቶኑ እንግዲህ አውጥቼ እንደጣልኩት ማለት ነው። ስለዚህ ውስጥ ላይ ያገኘኋቸው ቻርጀር አግኝቻለሁ። ዩኤስቢ ቻርጀር ነው። ስለዚህ ዩኤስቢ ቻርጀር ይኸው አለ። ስለዚህ ይሄንን ትሰካላችሁ ማለት ነው። ይሄን ከሰካችሁ በኋላ ይኸው እንደምታዩት ነው፣ ዩኤስቢ ነው። ይኸው በዚህ ትሰካላችሁ ማለት ነው። ይህን መጀመሪያ አግኝቻለሁ ማለት ነው። ከዛ ኤርፎን እንግዲህ አግኝቻለሁ። ይኸው በዚህ መልኩ በምታዩት መልኩ ማለት ነው። እና በተጨማሪ ደግሞ የሲም ማውጫም አግኝቻለሁ ማለት ነው። እቺ እንደምታዩት ማለት ነው። ስለዚህ ሲም ማውጫም አብሮ ይመጣላችኋል ማለት ነው። ከዛ በተጨማሪ ጋራንት አለ። የ12 ወይም የአንድ አመት ዋስትና አብሮ ይሰጣችኋል ማለት ነው። እዚህ ጋር ብዙ ነገሮች አሉ፣ እናንተ ማንበብ ትችላላችሁ ማለት ነው። እንዲሁም ከቨር አብሮ የሚመጣው ከቨር ደግሞ ይህን ይመስላል ማለት ነው። ከዛ በተጨማሪ ደግሞ ስልኩ እንግዲህ በጣም ቆንጆ ስልክ ነው። ዋጋው የሆነ አሁን 9500 ነው የገዛሁት ማለት ነው። ስለዚህ አንቦክስ እናድርገውና ላሳያችሁ ማለት ነው። ስለዚህ ስልኩን እዚህ ጋር እንከፍታለን ማለት ነው። ከከፈትን በኋላ ይሄ እንግዲህ ከበሩ ነው፣ ምንም አይጠቅም ማለት ነው። ስልኩ ይኸው በዚህ መልኩ ይመጣላችኋል ማለት ነው። 4 ሰዓት ቻርጅ ሆኗል የኔ። ስለዚህ እዚህ ጋር ፓወር በተን አለ፣ እዚህም ቮሊዩም እና ኦን ኦፍ አሉ ማለት ነው። ቮሊዩም ለመጨመርና ለመቀነስ የሚጠቅሙን እንትኖች አሉ ማለት ነው። እዚህ ጋም ይኸው ዩኤስቢ ይሰካል፣ እዚህ ጋር የኤርፎን መሰኪያ አለ። ስለዚህ እስኪ እንክፈትና ያለውን ፊውቸር እንየው። ስልኩ ይኸው በፓወር በተኑ ፕረሳር እየከፍተዋል ማለት ነው። ከፈተ ነው ስልኩ ማለት ነው። ያው በምታዩት መልኩ እየከፈተ ነው። ያው ከፍቶ ጨርሶልኛል ማለት ነው። ስለዚህ አዲስ ይመጣልን በዚህ መልኩ ይመጣል። ያው እንደምታዩት ነው እየከፈተ ነው። መልካም። ከዚህ ጋር ምንድን ይላል? ስታርት ይላል ማለት ነው። ስለዚህ እዚህ ጋር ቋንቋ መምረጥ ትችላላችሁ። እኔ አሁን ያለንበት ሀገር አማርኛ ስለሆነ አማርኛን መምረጥ እችላለሁ። እኔ ግን በዲፎልት እንግሊዘኛን እንትንና ስታርት ለዋለሁ ማለት ነው። እሱን ስታርኩ ካልኩ በኋላ እንግዲህ ሰሌክት ዩር ካንትሪ ይላል ማለት ነው። ስለዚህ የኛ ኢትዮጵያ ስለሆነ ካንትሪያችን ኢትዮጵያን እመርጥለታለሁ ማለት ነው። ስለዚህ ኢትዮጵያን ከዚህ መሀል እመርጥና ይኸው ኢትዮጵያን አግኝቻታለሁ ማለት ነው። ስለዚህ ኢትዮጵያን እመርጥና ምን ለዋለሁ ታች ጋር ማለት ነው፣ ኔክስት ለዋለሁ ማለት ነው። ኔክስት ለው እዚህ ጋር ሲም ካርድ አስገባ ነው የሚል እኔ ሲም ለጊዜው ስላላ ስኪፕ ለዋለሁ ማለት ነው። አሁንም እንደዚህ እናልፈዋለን። ከዛ ምንድን ይላል? አድ ኮኔክት ዋይፋይ ኔትወርክ ይላል። ማሳለፍም ትችላላችሁ። ስለዚህ እኔ እዚህ ጋር ስኪፕ ለዋለሁ ማለት ነው። ከዛ ምንድን ይላለ? ተርምስ ኦፍ ዩዝ ሚላለ ማለት ነው። ስለዚህ ተርምስ ኦፍ ዩዝ ሚለውን ከታች ጋር አይ ሃቭ ሪድ ኤንድ አይ አክሴፕት ዘ ተርምስ ኦፍ ምናምን የሚለውን እሱንን ቼክ እናደርግና ይኸው እንደምታዩት ነው። ይችን ቼክ እናደርግና ከዛ ኔክስት ትለዋለሁ ማለት ነው። ይኸው ከዛ ጉግል ሰርቪስ ይጠይቀናል ማለት ነው። ጉግል ማስገባት ትችላላችሁ። ታች ጋር ወረድ አድርጋችሁ አክሴፕት የሚለውን በተን ትመርጡለታላችሁ ማለት ነው። ሴኩሪቲ ሴቲንግ ይላል ማለት ነው። ከዚህ ጋር ስክሪን ሉክ ማድረግ ትችላላችሁ፣ ፊንገር ፕሪንት፣ ፌስ ሉክ እንዲሁም የተለያዩ ነገሮች አሉ። እኔ ለጊዜው ስኪፕ ኤኒዌይ ልበለው እና ስኪፕ ልበለው ማለት ነው። እዚህ ጋር ስኪፕ ለዋለሁ፣ እዛ ኦኬ ለዋለሁ ማለት ነው። ስለዚህ ስኪፕ ያደርግልኛል። ከዚህ ጋር ምን ይመጣልናል በስተመጨረሻ ማለት ነው? ስታርት እንለዋለን ማለት ነው። እንደዚህ እንደመጣልን ያው ስታርት እንለዋለን። ስታርት ስንለው እንግዲህ ያው እራሱ ነው ወደ እንትኑ የሚወስደን ማለት ነው። በዚህ መልኩ ስልኩ እየከፈተልኝ ይገኛል ማለት ነው። ያው ልክ እንደምታዩት ያው እየከፈተ ነው ማለት ነው። ስለዚህ በዚህ መልኩ ስልኩ ስፔሲፊኬሽኑን ደግሞ ላሳያችሁ። የሚገርመው ነገር እጅግ በጣም ቆንጆ ነው በሀገር ውስጥ እንደመገጣጠሙ የተነሳ። ስለዚህ ስፔሲፊኬሽኑን ላሳያችሁ። ያው ብዙ አፖች አብረው እዚህ ጋር ይመጣሉ ማለት ነው። ስለዚህ እኔ ላሳያችሁ ሴቲንግ ጋር ልግባ እና ያው ሴቲንግ ላይ ልግባ።
የስልኩን ያለውን ስፔሲፊኬሽን ላሳያችሁ ማለት ነው። ያው ማይ ፎን ቴክኖ ስፓርክ 7 ይላል ማለት ነው። ስለዚህ ስፓርክ 7ን ክሊክ አድርጌ ላሳያችሁ። ራሙ እንግዲህ 3GB ነው ማለት ነው። በጣም ቆንጆ ነው። ብዙ ነገሮችን ለመስራት ያስችለናል ማለት ነው። ራሙ 3GB ነው። እንዲሁም ስቶሬጁ ደግሞ 64GB ነው ማለት ነው። እንዲሁም ካሜራው 8 ሜጋ ፒክስል ፍሮንት አለው ማለት ነው። እንዲሁም ሪር ካሜራ ወይም የጀርባው ካሜራ ደግሞ 16 ሜጋ ፒክስል ነው። ስለዚህ በጣም ቆንጆ ስልክ ነው ማለት ነው። እንዲሁም 2 ጊጋ ሄርዝ ሲፒዩ አለው ማለት ነው። ይህ ባትሪ ላይፉ ደግሞ 5000 ሜትር አምፒር ነው ማለት ነው። ስለዚህ በጣም ቆንጆ ነው። እንዲሁም ስክሪን ሪዞሉሽኑ 720x1600 ነው። እጅግ በጣም ቆንጆ ነው ማለት ነው። እንዲሁም አንድሮይዱ 11 ነው። ያው በጣም አሪፍ ነው። ኢትዮጵያ እንደመኖራችን በጣም ቆንጆ ነው። ስለዚህ ሞዴሉ KF6 ይባላል ማለት ነው። እጅግ በጣም ቆንጆ ነው። ስለዚህ ይሄን ስልክ በጣም አሪፍ ስለሆነ ወደ እናንተ ያመጣውላችሁ ማለት ነው። ስለዚህ በጣም ቆንጆ ነው። ብዙ ነገሮች አሉት እዚህ ጋር ማለት ነው። እኔ አሁን ስለተመቼ ነው ወደ እናንተ ያመጣውላችሁ ማለት ነው። እስኪ ካሜራውን ላሳያችሁ። ካሜራው ይኸው አሁን እዚህ ጋር አለች። እሷን ክሊክ አድርጌ ላሳያችሁ። እጅግ በጣም ጥሩ እንትን የሚወጣለት ካሜራ ነው ማለት ነው። በጣም ብዙ ነገሮች አሉ። ስሎ ሞሽን ቪዲዮ አለ፣ ቪዲዮ አሉ፣ ኤአይ ካሜራ፣ እንዲሁም ቢዩቲ ካሜራ፣ ፖርትሬት ፎቶዎችን ራሱ እዚህ ጋር ማንሳት ትችላላችሁ ማለት ነው። ኤአር ሹት፣ እንዲሁም በጣም ብዙ ነገሮችን እዚህ ጋር ማንሳት እንችላለን ማለት ነው። በጣም ቆንጆ ነው። ስለዚህ ይሄን ስልክ እንድትጠቀሙት እኔ ጋብዛችኋለሁ ማለት ነው። በጣም አሪፍ ነው። እንደምታዩት ኤግዛምፕል ይሄን ላንሳና እኔ ላሳያችሁ ማለት ነው። ያው በጣም እንደምታዩት ነው። ስለዚህ ጋለሪ ላይ ልግባና ላሳያችሁ ለእናንተ እንዲገባችሁ ማለት ነው። ስለዚህ ጋለሪ ላይ ይገባለሁ፣ አለዋለሁ። ከዛ ፎቶ ይኸው የተነሳለ እዚህ ጋር ማለት ነው። ይሄ በጣም የሚገርም ነው። ይሄው እንደምታዩት ነው። ስለዚህ ይህን ስልክ በጣም ቆንጆ ስልክ ነው። አብሶ ለዩቲዩበሮች ራሱ በጣም ቆንጆ ነው። ቴክኖ የቪዲዮቸው ጥራት እጅግ በጣም የሚያስደምሙ ስልኮች ናቸው ማለት ነው። እኔ በጣም ምርጫዬ ናቸው። ስለዚህ ይኸው 1080x2480 ሜጋፒክስል ማንሳት ይችላሉ ማለት ነው። ብራይትነሳቸው በጣም ቆንጆ ነው። ስልኮች እንግዲህ በዚህ መልኩ ቀለል ያሉ ናቸው። እንዲሁም ሌጅስ ለመያዝም እጅግ አመች ነው ማለት ነው። ይኸው ካሜራም አለው ባለ 8 ሜጋፒክስል እና ባለ 16 ሜጋፒክስል ማንሳት የሚችል ነው ማለት ነው። እጅግ በጣም ቆንጆ ነው። እንዲሁም የኢንተርኔት ስፒዳቸውም በጣም አሪፍ ነው። እኔ ካሁን በፊት ብዙ ቴክኖ ምርቶችን ተጠቅሜያለሁ ማለት ነው። ነገር ግን እኔ አሁን እየቀረጽኩበት ያለ ስልክ ሳምሰንግ A31 ነው ለጊዜው የተጠቀምኩት ማለት ነው። ስለዚህ እናንተም ይሄንን ስልክ መጠቀም ትችላላችሁ ማለት ነው። አሁን ያው ለዩቲዩበሮች በጣም ብዙ ነገሮችን እዚህ ጋር መጠቀም ትችላላችሁ ማለት ነው። እጅግ ቆንጆ ስልክ ነው። ከዚህ በተጨማሪ ማሳያችሁ ያው ሲቲንግ ላይ ብዙ ነገሮችን አሳይቻችኋለሁ ማለት ነው። በጣም አሪፍ ነው። ባትሪም ቆንጆ ነው። ቆንጆ ስልክ ነው። ተጠቀሙት። ስፓርክ K7 ይባላል ማለት ነው። ስለዚህ በጣም ቆንጆ ነው። የቴክኖ ምርቶች በአሪፍ አሪፍ ገበያ ላይ እየቀረቡ ይገኛሉ ማለት ነው። ብዙ ነገሮች አሉ። ካሞን 18 ድረስ እየደረሱ ነው ማለት ነው። ስለዚህ እናንተ የሚመቻችሁን መጠቀም ትችላላችሁ። ለጊዜው ግን እኔ ይሄንን ስልክ አምቦክሲንጉን ላሳያችሁ ብዬ ነው ወደ እናንተ የመጣሁት ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋበዝን። እዚህ በቀጣይ እስከምንገናኝ ቸርን ሰንብት።